በጣ እዛ ገብቶ እኮ ሊያወራ እኮ ሀሬ ነመካ አከከ ከናቱ ሜዲካል ፔፐር ወለተ በአደባባይ አሞኛል ብሎ የሚጠይቅ ሰው ለምንድን ነው ሜዲካል ፔፐር ወርክ ማይሰጥክ? ሰሚ ይኸውልሽ፣ በስልክ ደውለው ማነው ዶክተር ምረድ የሚባላል እሱን እኮ አንቺ መደወል ትችያለሽ። እሱ እንዲህ አማክሮኛል፣ ወረቀት ልኮልኛል። እጅ ላይ አንተ እዚህ በቲክቶክ ላይ እጅ ላይ የለም። እንዴ ቆይስ፣ አንድ ሰው አንድ ዶክተር ጓደኛ እንደውለ እንደዚህ አይነት ማዳኒት ታዞልኛል ማስረጃ ይሄ ነው ምናምን የምትለው ነገር የለም። የበላትን 30 ሺህ እዚህ ላይ የለም። ጉሮሮን ይዘፋታል። ያ ባረግን አንድ አንበሳ የዚህ የልዕልት ምንድን ነው የሰጠሽው? ልዕልት እኔ አሁን ደውዬ እንትን ጠይቃቸዋለሁ፣ ይመልሱልኝ። አንበሳኝ ሚዳቆ ትመልሳለህ። ይወልዳለን ምን መሰለህ፣ እኔ እዚህ ሀገር ነው ያለሁት፣ እሱ የሚኖርበት ሀገር ነው ያለሁት። ሕክምና በደንብ ነው የምናውቀው። እኔ እኮ ቱርክ ሊታከም ሄደ ሲሉኝ፣ ሊታከም ነው መዋጮ ሲሉኝ፣ የበስ በሳቅ ነው የሞትኩት። ለምን ብዙ ፕሮፌሰሮች አሉ እዚህ ሀገር። እዚህ ጋር ለእልቲ መርዳት የምፈልጉ ያቅማችሁን ወርወሩ። ጣቷን ቢላ ቆርጧታል ይሉ ማጣቀም ነጋዲር ቱ ያከቸኒ አቅም ነጋዲር ተይዘ አራ ጦርነት ወንታን ያከል ሰላም ነው ይሉ ኮሚቴ ነው ለእልቲ እንደና ኪነ አማረኛ አምጨም ኢትዮጵያ ህዝብ ሁሉም ኢስት አፍሪካ ተሸወዳችሁ ብሬና ለከስ ጎተኒ ጦርነት ወጋ ተኮ ኬስ ጅራ ሲና ምረብቶ መለ ጦርነት ኬነ ወጋ ተኮ ሎልምት ወጋ ተኮ የገኑ ሎሌ መጨረሻ ጓ ኬነ በቃ አርጊተኒ ዋን ቲክቶክ ራ ሎሌ ክነት ረገጠማ ሁሉፊ ጦርነት ነው ቱሬ ነው ወጋ ተኮ ሎለረ ቱሬ ከማ ኢትዮጵያ አለ ኢስት አፍሪካ ኤርትራ አለ ሎላ አርቲ አርጊተ ከና ዘረፋን ኩኒ ዳበቱ ቀባ መተ ኦሮሞ ሰቡ ዲሱ መተ ኢትዮጵያ ሰቡ ዲሱ በዱ ቀባ ወለቱ ወዘረፉ ምሽከላ ከቲር ወላሂ በጋ አርጊተኒ ጀባዳ ትፉፋ ቀብሶኒ ትፉፋ አቱም በአቱም በለላችሁ ሳምባይ ዱኩብሶቴ ጅደሞ ኪጂባማ አይዱማ ኪጂባ ነምቺ ነምኒ ዱኩሶቴ ከና ሙበይ ሆኖ ነ ዶክተር ኤክስሬ አፍሪካ ቲ አፍሪካ ዘረ ነማ ኪሩ ዱኩበ ኢንቤካ ምብረት ትረብሳራ ራማቸ ጆል አፍሪካ ወልንቱረ አዛ ውዩንደን ደውቦ ደሞ ዩንደን ደው ነው ትሩዱ ኩብዘ ሊሊ ኩሊ ቪዲዮ ደነጋ በርገዲ በይ ሊሊ ጊምቲ ጊና ደምስ የሪ መጋ አንንከን ነው والله ሱሙን አንከን ነው አንከን ነው ለማ እዛ ነው ደሞ ብራት ጊና ኦኬ ቪንከን ነው ንብሉ ለምቤ ቤት ድራን መራዩ ሁሉ አንከን ነው ሙዲ ኦበለሰ ጂ ምን መታወሩ ደስ ይለኛል ጋይስ ነው ሊሉ በኦሮምኛ አውራኛ በአማርኛ እናወራለን እንሰማዋለን እኔ አማርኛ አልችልም አትራነስ አዲያሰ ያፋን ኦሮሞ ወን አንጀቹ በርባዲ አማ ሲዲ ኦቦሌሱ መላንተ ነቀ ወልጅ ጋንቀ ኦቦሌስ ገረይ ጎረ ተቆታቱ ተቆታወረ ሰሚለን ነው ይሉ ጆኪ ጎራቱ ኦቦሌስ ዛኒ ኪንግ ይላቱ አከ ወልጅ ጋኒ ወሊን ካማኒ ካማኒ ሩፋኒ ፋና አጀንዳ ገነነ ኦሴነኒ መነት አና ላይቪ በነቱ ሩፋኒ ገንዳ አረብ ሳንፋ ኦቦሌስ አጀንዳ ቲቲከና ኒ ቀማ ዱባኒ ኢጃረመኒ ጅራኒ ሳም ፌማሲ ኒ ሳኒ ለጆ አችራ ጋ ካይሮ ካይሮ አሜሪካ አሜሪካ ቱ ዩሮፕ ኢጃረመኒ ጅራ ገረን ማፊያ ናቱንኩን አማሞ አኒ ምናኖ ገና ጀቹ ባንክ ያርካጩ ፈጅር ኦሎ ፈጅር ናኖ ሲኮመንዶ ባንክ ያርካጩ ፈጅር እቹ ከነቦደ ዘረፋነከ አባቱ ጀቹ ወልማገለት ግጥን ጎለሻ ባረ ደየር ጩፈጅራ ጀቹ ዝም ጎደ ጀቹ ጩፈጅራ ጀቹ ከናቢ አጥቶ አጥቶ ይገዳ ጀቹ ቲክቶክ ይቡባ አከሰናም ሰግናል እሎ ለሰጣ መግለጫ የዲያስፖራ ጊፍት አትስጡ ስንት ያልኳቸው ሁሉንም ማጋቾልኝ ልጆች ወላሂ በሚሴጅ ሙሉ ሁሉንም አይሰሙማ ምን ላር ከዛም በኋላ የበላይ ብላ በቃ እንደዛ አልኩና ተውኩ። እኔ ራሱ ከድሮ ምን አልሰጥም 5 ሳንቲም ለምን እዚህ ጋር አይሞትም? ለዛ ነው ሁላችሁ ነው ጉራቲ ጉራቲ ታውራ ስሜት ጉራቲ እዚህ አብረን ስለምትለው ለዛ ነው እንጂ ለዛ ነው ወሬ ሀሳብ ስጪ ኖ ይሄ እኮ ህዝቡ ወዶና ፈቅዶ ተስማምቶ የሰጠውን ነገር ተው እውነት ያለ አለ ተው እረፉ ሲባል የሆነ ከፋ ነው። እንደዛ አይደለም ህዝቡ አላወቀም የታመመ መስሎት ነው። ማስረጃ አንተ ሲባል አላመጣም። ሌባ እኮ ነው። ሌባን ያጋለጥን ነው እንጂ ሰው ፈቅዶ አይደለም። አንድ ሰው ታመም ያለው ካለ ታወቀ። ለማንኛውም እኔ ጣቴን ቆርጫለሁ፣ ጊፍት ስጡኝ። እሺ ዶክተር፣ መጀመሪያ የተባለው የዘር ፍሬው ላይ እባጭ ወጥቶ ኦፕራሲዮን ይሰራል የሚል ሪካርድ ነው የወጣው። እንደዛ አይነት ነው። ከዛ እንደውም እኔ ሲነግሩኝ
ሁለት ወንዶል ምን ያደርግለታል ካሁን በኋላ ምናምን ብዬ ቀልጃ። ጉበት አልተባለም እንዴ? እኛ የምናውቀው ጉበቱን ነው። የሰርፍሬው ጋር መጣ እንዴ? ተጠናብሮ ወደ ጉበት መጣ እንጂ መጀመሪያ ያው ስስ ቦታ ነው ምናምን የሚል ይሄን ደካማ ህዝብ ስስ ጎኑን አገኙ እንጂ መጀመሪያ አምቦ ጆን ጌ ቋንዲ ጊፍት ልለምን አሞኛ ጣቴን ቆርጫለሁ በእግዚአብሔር የዘር ፍሬው ነው። ለኦሮሞ አይሰጡም እኮ አልኩሽ እኮ። ምን ሆነሻለኝ? ለኦሮሞ አይሰጡም። ስልጤ ምናምን ኦሮሞ ነኝ እያለ የሚመጣ ለእነሱ እኮ ነው የሚሰጡ። አሁን ሰው የተሸወደው የዘር ፍሬው ላይ እባጭ ወጣ ሲባል እኔ ሰምቻለሁ። እና ሁለት ወልዷል ምን ያደርግለታል ቢሰራ ባይሰራ ብዬ ወሬውን ተውኩኝ። ከዛ ነው አንቺ ልጅ እኔ ስለምቀልድ አንቺ የተመታሽ እንደዛ አይደለም። ኩላሊት፣ ሳምባ፣ የዘር ፍሬና ጉበቱን የታመመው ነው የተባሉ ጉበቱ ነው እንጂ መጀመሪያ ግን መረጃዎች የወጡ የዘር ፍሬው ላይ እባጭ ወጣ ሲባል ወንዶቹ እንደውም ሴንሲቲቭ ፓርት ነው ብለው በጣም ነው የተሰማለች። እና ወንዶች ናቸው ያ ነገር እንዴት ምናምን ወንድነቱን ያጣል ብሎ በጣም ነው የተሰማቸው። ከዛ ነገሩ የሰፋ እየሰፋ መጥቶ ሌላ ቦታ ላይ ደርሰናል። አሁን በካሽ ራሱ በጥሬ የሰጠ ሰው አካውንት ላይ በጣም ብዙ ገንዘብ ነው የተሰበሰበ። እኔ ነግርሻለሁ ለመሰላችሁ ሜዲካል ሪከርድ ሳያመጣ ገንዘብ እርዱኝ ማለት ጊፍት ስጥ ማለት እንዴት ነው? ምንድን ነው ወንጀል ነው ይሄ? እኮ በአገር ቤት እኮ ያስከስሳል። እና አገር ቤት ነው ያለው ይከሰሳል አሁን በቅርቡ ማለት ነው። ኢሉ ሙጨቲ ማለቀኛትም ትሸን ሼር ጎድሚ ዋይ ሲረለ እኔ የሰማሁት እንትን አይሰራ ማለት ነው። በናና ይህም ተሰምቶኛል። ጆኒ አስሊ ነው የልጆቹ አባት የሚባለው ነው ማለት ነው። እኔ ገርሚ አንቺ እንደተሸወርሽ ነው እንጂ ዛሊ ሊሊ ከምን ሙጫንድርኛ በሰው ሀገር ታመሜ ስላየሁት እኔ በሰው ሀገር አይተናል። እኛም እናውቃለን ስለ ቲክቶክ በናሽ ጊፍተር ምናምን እንደዚህ ዝም ብሎ ናቸው። ሁሉም ለፌመስ ለመሆን ነው የሚሰጡ። ምን ፌመስ ነው? ለልዕልቲ ፌመስ ለመሆን ሌላ ሰው ነው የምልሽ። አሞኛል ሰው ካለ ዝም አትልም። ለዛ ነው አላወቀችም መጀመሪያ በደንብ። የዛን ሰሞን ኢንፎርሜሽን እኔ አላቀበልኳትም። እኔ የለውም ነበረ ቲክቶክ ዙሪያ። አሁን ለማንኛውም ሜዲካል ወረቀት ማቅረብ አይፈልግም። አንድ አሞታል አላመመውም እኮ ማለት ምንም አንችልም እኮ። ግን ወደ አላመመውም ነው እያጋደልኩ ያለሁት። ምክንያቱም የሜዲካል ወረቀት ሳያቀርብ ነው አመመኝ ነው። እኔም እኮ ያመኛል ጎንበስ ስለሆነ። የዘር ፍሬው ታሟል አምቦኔንም በነካ ይችል በጣቶች ልብ ቅርጽ ስር እንጂ አንቺ ቆይ ጉራት፣ አንቺ ከዚህ በፊት ታምሽ ነበር አደለ? ህክምና አሪፍ ህክምና ለዚህ ታውቂያለሽ። ገንዘብሽ ይውጣ እንጂ ብዙ ገንዘብ ደግሞ ቆይ ቆይ፣ አሁን ሁላችሁንም ላውርድና እኔና መንሱር እናውራ። ምን ትላለ? ይቻላል ልቀሚያቸው እና እኔ ምቻ አስጋሪ መንሱርን ጥያቄ አለኝ። ተባረኩል ሁላችሁ። ያስ ልዕልቲ ነሽ? ጃል ልዕልቲ ደህና ነህ ወይ? ጃል ልዕልቲ ተባልሽ እንዴ? ስሙ እንደዛ ነው የሚለው አይደል? አዎ ስሙ ነው እሱ። ጃል ለወንድ ብቻ ነው ለሴትም ይቻላል እንዴ? አይ ችግር የለውም። እንጃ አይ ላቭ ዘ ኔም ጃል ሲባል በቃ ሶላን ሲያወራው የሶላን አወቀው ወጣቱ ልጅ ኬንያ ጃል ሲባል አያምርም ስሙ? በቃ ወሰር። አይ በጣም አሪፍ ስም ነው በእውነት። እንዴት ነው ደህና ነሽ? አለ ዛሬ ግርግር ነው፣ ዛሬ ድብድብ ነው ዛሬ አይደል? ድብድብ ይበዛል። እኩል አድርጊኝ ከአንቺ ጋር እንዴት ነው? ይኸውልህ ስለ እዛ አይደለም እዛ አይደለም፣ እኩል አድርጊ ሁለታችን ነው። ቆይ ቆይ ላረገው ላረገው ነው። አዎ እሺ። ስለ የሆነ ሰው ሙባረክ መልካም ነበረ ዛሬ ሲወራ የነበረው። ልዕልቲ ቤት ችግር ተፈጥሯል። በአስቸኳይ ድረስ ተብዬ ነው የመጣሁት። ዋትስ ጎን ኦን መንሱሬ? ችግር የተፈጠረ የለም፣ ግን ያለውን ነገር ክላሪቲ ፈልገን ጥያቄዎች ጠየቅ። እዚህ ቤት ደግሞ ሙባረክን ክላሪቲ
ክላሪቲ ፈልግ ጥያቄ ጠየቀን ስለመታመሙ ሜዲካል ኤቪደንሶች ጉግልድ የተደረጉ ከጉግል የወረዱ ፎቶዎች ነው ያየ ነው እንጂ መታመሙን የሚያሳይ ሜዲካል ኤቪደንስ የለም። ታሞ ተኝቶ ብሩ ሲሰበሰብ ደግሞ ይሄ ሶሺዮሎጂስቶች ሲክሆል የሚለውን ፕሌይ አክቲንግ ተጫውቶ ብሩ ተሰብስቧል ምናምን አልኩት። እኔ እውነቱን ነው የምነግርህ ቢኮዝ አይ ሪስፔክት ዩ ሶ ማች። እና ከዛም በኋላ ግን ትናንትና የተመመ ጊዜ ሁሉም ተረባርቧል። ማለት አንድ ኮይንም አንበሳም እኩል ከልብ ከሆነ ማለት ነው። እና ሁሉም ሰው ተረባርቧል፣ ሁሉም ሰው እረርቶታል፣ ደስ ይላል። ያለምንም ሜዲካል ኤቪደንስ ምንም አላየሁም ኤቪደንስ ግን እኔም ሰፖርት ሳደርገው ነበር። ከዛም ትናንትና ጆን ዳንኤል ሶስት አንበሳ ወርውሮለታል ሲያጣ ገንዘቡ። ከእንደገና ደግሞ በአምስት ደቂቃ ውስጥ ወደ 200 ኮይን ሰብስቦለት ቪዲዮ አለ፣ ግን ደግሞ ወደ ታች ብትወርዱ ታገኙታላችሁ። ስለ እሱ ኮንቨርሴት ስና አራት አንበሳ ነው ኦኬ፣ አራት አንበሳ እኔ የለውም ነበረ፣ እናንተ ታውቃላችሁ። ከዛን እንዴት እንደዚህ ይለዋል? ቢኮዝ በታመመ ጊዜ እረርቶታል። አሞታል ወይ የሚባለውን ጥያቄ ተነሳ። ከዛም በኋላ ሰው ሁሉ አላመመውም ይላል፣ አሞኛል የሚል ኤቪደንስ ደግሞ እያመጣ አይደለም። ሙባረክ ማለት ነው። ከዛ ሙባረክ መጣ። ሙባረክ ሲመጣ የሚጠየቀውን ጥያቄ ከመጠየቅ ይልቅ ከመመለስ ይልቅ ፋይት ባክኛን ወደ ማድረግ ነው የሄደው። ሌሎች አላስፈላጊ ተሸፍናል ቆንጆ አላስፈላጊ አኩዜሽን ላይ ነው የሄደው። አኩዝ ማለት ጀመረ፣ እንትን ማለት ጀመረ። እኛ እንትን እንደነ መንሱር ዝም አልልሽም ምናምን ምናምን እኔ ሰድባቸዋለሁ ብሎ በቃ ኢሞሽናል ሆነ፣ አኪዩዝ ማድረግ ጀመረ። ስለ ሜዲካል ኤቪደንሱ ማውራት አልፈለገም፣ ስለ መታመሙ ማውራት አልፈለገም። ንቀቱ ደግሞ ፓርቲሽን ታውቂያለሽ ምናምን ማለት ጀመረ ማለት ነው። እኔ እንዲያረኩ ብዬ ማውራት አልፈልግም፣ ግን ይረዳ ሲባል እሱ ቤት ነው የኦሮሞ ኮዝ እርዳታ የሚባለው። ኤቭሪ ታይም አምዴ ሁሌም አለው። ግን ሙባረክ አሁንም የምጠይቀው ካመመው አሞታል ወይ የሚባለውን ጥያቄ ይመልስ አልፈለግም ዛሬ። ስለዚህ አንተ ሜርሊ በሱም እርዳታ ብዙ ነገር ውስጥ ገብተሃል፣ ሶሻል ሚዲያ አጀንዳ ሆነሃል፣ ተሰድበሃል ምናምን እና ወስዶ ነውን አሞታል ወይ ኤቪደንስ አለ እኮ የሚለውን ነገር ብታሳየን ደስ ይለናል። ሁለት ነገር ነው የምነግርሽ። ይሰማል ድምፄ? ይሰማል፣ ይሰማል። ኦኬ፣ ሁለት ነገር ነው የምነግርሽ። አንደኛው እኔ ሶሻል ሚዲያ ላይ የማውቀው ሰው ሞስትሊ ደግሞ አሁን ለምሳሌ ሙባረክን ማወቅ ብቻ ሳይሆን በደንብ ምግባባው ፐርሰናሊ ስልክ ምደውልለት የማውቀው ሰው ነው ማለት ድሮ ነው የማውቀው። ታመምኩ ሲለኝ ማድረግ የምችለውን ነገር ማድረግ ነው የምፈልገው እንጂ የት ነው የታመምከው፣ ጠባሳው የቱ ጋ ነው፣ ምንድን ነው የሆንከው ብዬ መጠየቅ አልፈልግም። ለምን ብትይ ሌልቲ የሆነ ነገር ፈለግኩኝ መንሱር ብላ ሊያደርግልኝ ይችላል ብላ እንደ ሰው ስትጠይቀኝ ያንን ነገር ለማድረግ ነው የምሄደው እንጂ ኤቪደንሶችሽን አምጪ ወይ እንደዚህ አምጪ ብዬ አልጠይቅም። ስጀምር መጀመሪያ ህመም ስለሆነ የመጀመሪያው ማወቅ ያለብሽ ሌልቲ የሰው ልጅ ሳይታመም ታመምኩ ካለ ይሄ ከባድ ነገር ነው። ከፈጣሪ የሚመጣ ቁጣ ሊኖርበት ይችላል ያ ሰው ማለት ነው። 100% እርግጠኛ ባልሆን ከ90% በላይ ግን እርግጠኛ የሆንኩበት ዶክመንት እንዳለ አውቃለሁ። አዲስ አበባ መጥቶ ሆስፒታል እንደሄደ አውቃለሁ። እንደገና ደግሞ እስካሁን ባይዘው ያላገኘሁትም እኔም ትንሽ ቢዚ ነበርኩኝ፣ እሱም የተሯሯጠ ስለነበረ አልተገናኘንም። እዛም እያለ ካይሮም እያለ ካይሮ ያለ ሆስፒታል ወረቀት እንደሰጠው ነግሮኛል። እዚህ ደግሞ መጥቶ አሁን እዚህ ያለ ደግሞ ወረቀቱን አይተሃል? አላየው፣ አምነዋለሁ። ለምን መሰለሽ ልል አንቺ አሁን ብትይኝ ተዋሻለሽ ብዬ አላስብም። ለምን ህመም ነው ይሄ ጉዳይ፣ ገባሽ? ሰው እኮ በባህል ህክምናው ሊታከም ይችላል አይደል እንዴ? እኔ አሁን አሞኛል ብዬ ገንዘብ ጠይቄ ተሰባስቦልኝ አይ ርቦኛል አሞኛል ብዬ ጠይቄ ገንዘብ የሰጠኝ ሰው ለምሳሌ ውሸትህን ነው አላመመህም እያዋሸኝ ነው
የሚል ነገር ካመጣ አይ አልዋሸውም ያንተ ይሄው ይሄው ብያሳያለሁ። መንሱር እኔ የሶስት ልጆች እናት ነኝ፣ ያመኛል፣ እርዳታ ፈልጋለሁ እና እርዳታ እንዲሰሩልኝ ፈልጋለሁ። ልጆቼን የማሳድግበት ነገር እያለኝ ስለሆነ እርዳታ ሰብስብልኝ።